በቃ ከዚህ በኋላ ኳስ ማየት ምናምን ታቆማለህ። እሺ፣ ከጓደኞች ጋር ማምሸት ታቆማለህ። አረ ሌላ የምታቆመው ነገር ካለ ንገረኝ። አንቺ ማግባት አላቆመም እንዴ? ለዚህ ለዚህማ ምን አለኝ ሀገር ያለ ሰው ይሰ ውይ ኧረ ወዮ ሂውማን ኤር አሉ ኢትዮጵያ ተከለከለ፣ መንግስት ከለከለው እና ሴቶችዬ አይዟችሁ። ከዛ ደግሞ ምንድን ነው ጉርሻ ላይ ያየሁት ሴቶች ለካ ይከራያሉ በ2000 እና ሂውማን ሄሩ ከመከልከሉ አንጻር አሁን የኪራይ ሂሳብ 5000 ብር ሆነ። እውነት ኧረ ተው ግን ሴቶች ማርያምን ባላችሁ ነገር በቃ እምር በሉ። እውነት እግዚአብሔር በሰጣችሁ ይህን ያክል አትቸገሩ አትቸገሩ። ወንዶች ግን አረፋችሁ በዚህ አጋጣሚ። እውነት እውነት ማርያም ስኳር ነው የሴት ልጅ ውበት፣ አድናቂ እንደ ጩጫን በሽ የሚያዝለት ያም ቆንጆ ያም ጣፋጭ ቆንጠር ቆንጠር አድርጎ መንገድ ያመችዋል። የተከለከለ ሕፃን ተደብቆ የሚልስ የአድናቂ ሰልፈኛ የጩጫኖች ድግስ በፈረምሽለት በፈረምሽለት ማግስት ፊርማሽን የሚያብስ ሰው ያልሽው የእባብ ቆዳ ልስልስ የማይምርሽ ወገን እንባ የማያብስ ለቆሰለው ቁስልሽ ጨው የሚነሰንስ ስሚኝማ ውቢት ጣፋጭ ከረሚላ ስኳር ሊበሉ ላሰቡት መመረጥ አይደለም መራጭን መምረጥ ነው። ውድ ነው ሴትን ወይ ሰው ላክብን መልእክት የሚያደርሱ ስጋ ለባሽ ሆነን ከሴጣን በላይ ነው ታጥቀን የተነሳን በየደረስንበት በየረገጥንበት በማገባን ገብተን ስንቱን አባለን። እኛ እኮ ሳንሰማ ነጋሪ ሳይበሰር ጭፋሪ ስራችን በለው ዝጋው ግደለው ቁረጠው እረደው ለምን ይመስልሃል ይህ ሁሉ የሆነው? ከፍቅር ይልቅ ጸብን መርጠን ነው። የፍቅር አካውንት እጅ ላይ ሳለ ሰላት ስግደትህ ጸሎትህ ጎሎ ነው። በምትሰራው ስራ ሴጣን ሼር ኮፒ ሊንክ እያደረጋችሁ ሞክሩት። ዛሬ ሳቅ ነው ማስተምራችሁ፣ የኔን ሳቅ ማለት ነው። ያንተን እሺ። ምኑን ያጃጅለኛል? ያልጠራት ፊደል አለ ነገር ወይኔ ነገር እንዴ! ያልጠራት ፊደል ከቀራ ያንቺን መከፋት ማየት አልፈልግም። ያ ማለት መልካምነታችሁ ነው እዛ ላይ ያንጸባረቃችሁ። እኔ ደግሞ ከወላጅ እናቴም ከእህቶች 3 ዓመት አግኝቻችሁ አላውቅም። በመሀል እህቴ ደውላልኝ ነበረ፣ እናትሽ ታማለች ብር ያስፈልጋታል ያለችኝ ጊዜ። ከዛ በኋላ ግን አግኝቻችሁ አላውቅም። በህይወት እያለሁኝ ልክ እንደሞትኩኝ ከቤተሰቦቼ ጋር ተለያይቻለሁ። የምወዳት እናቴ የምሳሳላትም የማስብላትም የምጨነቅላትም ላገኛት አልቻልኩም። እንደሞተ ሰው ቁጠሩት። እኔ በቁሜ ሙቻለሁ። ምክንያቱም ሰው ሞቶ ነው እንጂ የሚለያየው በህይወት እያለ አይለያይምና። ስለዚህ ብዙ ጊዜ እየሳቅኩኝ የምሰራው ቪዲዮ በዛ በሳቄ ውስጥ ሰላም እንዳለ እንድትረዱ፣ አንድነት እንደምፈልግ፣ ምን ያህል ለሀገሬ ፍቅር እንዳለኝ፣ ህዝቤ እንዲጎዳ ስለማልፈልግ ፍቅሬን ለማሳየት ነው እንደዛ የማደርገው። ፈገግ ስል ግን በፈገግታዬ ውስጥ ህመም አለ። ብዙ ጊዜ ቪዲዮ ስሰራ እንባዬ ይመጣል፣ እቆጣጠረዋለሁ።
ግን ትናንትና አልቻልኩም፣ አመለጤ፣ ምንም ማድረግ አልቻልኩም። በዛ ላይ ደግሞ እንደዚህ የሚወዱኝ ልጆች እንዳሉ ወይም ደግሞ የሚወደኝ ሰው እንዳለ አላውቅም ነበር። የእናንተን ስሜትን ጎድቼዋለሁ፣ ይቅርታ አድርጉልኝ። በመቀጠል ብዙ ጊዜ እናገራለሁ፣ የእናቴን ምትክ ወይም እናቴ የሚተካልኝ ሰው መቼም አላገኝም ብያችኋለሁ። እህት ወንድሞቼን ግን የሚተካልኝ አግኝቻለሁ ይመስለኛል። ብዙ እህት ወንድሞቼ አፍርቻለሁ። ስሜት የተረታችሁኝ። አንዳንዶች እንዶ ምንድን ነው የሚሉኝ፣ ደስታሽን ሙሉ ያድርገው፣ የእውነት ምትስቂበት ቀን ይምጣ። ይሄ ከአንገት በላይ የምትስቂ ወይም ደግሞ ውስጥሽ እየቆሰለ ጥርስሽ ፈገግ ብትይ በጣም እየገረምሽ ነው የሚሉ ልጆች አሉ። ለምን? ፊቴን አይቶ ስለሚረዱ ማለት ነው። የእናት ናፍቆት ደግሞ ምን ያህል እንደሆነ እናት ያለው ያውቃል፣ ለእናት ፍቅር ያለው ሰው ያውቀዋል። ስለዚህ እናቴ ሁሌም ትናፍቀኛለች፣ 24 ሰዓት ይከፋኛል። ስለ እናቴ ሳስብ ራሴን እጠላለሁ። ስለ እናቴ ሳስብ እኔ ከእሷ ውጭ መኖር አይመስለኝም። እማዬ ለእኔ ህይወቴ ናት፣ የመኖሬም ትርጉም ናት። እናት ከሌለ ዓለም ጨለማ ናት ለእኔ። እማዬ እንግዲያስ እኔ ላወስ ማየጋ ነው ማየት በጣም እንዳትመጭ ነው ማለት።